የተከበራችሁ የአንድ ኢትዮጵያ ታዳሚዎች ሆይ በዛሬው ዕለት በኢትዮጵያውያን ላይ በሊቢያ በረሃ የተፈጸመውን አሰቃቂ ሁኔታ እንደማንኛውም ኢትዮጵያዊ አንድ ኢትዮጵያም አንጀቱ እያረረ ይህን አጭር የሆነ ከህዝቡ ከቤተሰቡ ከኢትዮጵያ መንግስት ጎን በመቆም እነዚህን ቴሮሪስቶችን ለማጥፋት ለሚደረገው ነገር ሁሉ ተሳታፊ እንደሆነ በመግለጽ አንድ ኢትዮጵያ እቺን አጭር መግለጫ ያቀርባል። የኢትዮጵያ ህዝብ ሆይ ከዚህ በፊት ከዛሬ 3 ዓመት በፊት ኢትዮጵያ እጇን ወደ አላህ ዘርግታለች በሚል ርዕስ ቴሮሪዝም በዓለም ላይ በተለይም በኢትዮጵያ ውስጥ ከሁሉ በፊት ቴሮሪስት የሚያጠቃት ሀገር እንደነበረች እንደቀላል መታየት እንደሌለበት ጎረቤቶቿ በሙሉ በዚህ ጉዳይ ላይ ምንም በኢትዮጵያ ወገን መሆን እንደማይችሉ ኢትዮጵያን የሚያጠቁ የነበሩ አገሮች በታሪክ በመዘርዘር ኢትዮጵያ የእስልምናም ሃይማኖት የክርስትናም ሃይማኖት አገር ነች። ደግሞ በተለይ የእስልምና ሃይማኖት የሚከተሉ ኢትዮጵያኖች አገራቸውን ኢትዮጵያን የሚወዱ በኢትዮጵያ ላይ ለመጣ ነገር ሁሉ አንገታቸውን የሚሰጡ ወገኖቻችን እንደሆኑ በመናገር በማሳወቅ በእነዚህ በአክራሪ እስልምና የሚከተሉ ተከታዮቻቸው በውስጥም ሆነ በውጭ ኢትዮጵያን እንደሚያጠቁ አስቀድመን የተነበይን እንደሆነ ምንም ማረጋገጫ አያስፈልገውም። ኢትዮጵያ እጆቿን ወደ አላህ ዘርግታለች በሚል ከሶስት ዓመት በፊት ያወጣነው መግለጫ በቪዲዮ በተደገፈ አክራሪዎቹ ምን እንደሚሉ በኢትዮጵያ ላይ በመዘገብ በዩቲዩብ በአንድ ኢትዮጵያ ኦፍሳይት አርካይቭ ላይ በመከታተል ልታገኙት የሚችሉት የአደባባይ ምስጢር ነው። አሁንም ዛሬም ቢሆን ይህ በእነዚህ ወንድሞቻችንና ላይ የተፈጸመው በሊቢያ ላይ የተደረገው የግድያ ምን በዚህ ያቆማል ብሎ ማሰብ ያስቸግራል። ኢትዮጵያ ለብዙ ጊዜ በእነዚህ አክራሪ ቴሮሪስቶች ላይ ጥቃት ሲፈጸምባት የኖረች ሀገር በተለያየ መንግስታት ከድሮ ጊዜ ጀምሮ ሲሞከርባት የኖረ እንደሆነ ማይታበል ሀቅ ነው። ራሷን አጠንክራ በአገሪቱ ውስጥ ሴኪር በማድረግ ሰላሟን እየጠበቀ ያለው የኢትዮጵያ መንግስት እነዚህ ቴሮሪስቶች በኢትዮጵያ ህዝብ ላይ ለመፈጸም የሚፈልጉት እንደዋ ሁሉ እንዳጠፋ ሁሉ ከህዝቡ በመወገን ማንም ሰው በአገራችን ህዝብ ላይ ቴሮራይዝ ማድረግ እንደማይችል አሳይቷል። አሁንም በዓለም ዙሪያ ይሄ ኤስአይኤስ ሆነ ሌላውም የቴሮሪስት ግሩፕ በኢትዮጵያ ላይ ጂሃድ ያወጀ በተለያየ ጊዜ ብዙ ነገር ያደረገ ኃይል ስለሆነ አይናችን እያየ በሌላ ሰው አገር ላይ የተፈጸመ ችግር ነው ብለን በማየት ብቻ ከተውን ነገ ደግሞ ካሁን በላይ የበለጠ ድርጊት የሚፈጽም አልፎም ተርፎም በበረሃም ሆነ በምን አገራችንስ ገብቶ ቴሮሪስትም ለመፈጸም የማያስቆም ነገር እንደሌለ ለማሳሰብ እንወዳለን። ስለዚህም የኢትዮጵያ መንግስት የምንጠይቀው የነዚህን ደማቸው የፈሰሱትን ኢትዮጵያውያን ደም መበቀል አለበት። እነዚህ ከ300 400 የማይበልጡ ኤስአይኤስ ታጣቂዎች በአያትም አገር እየተንቀሳቀሱ የንጹሃንን ደም በተለይ ክርስቲያንን ደም የሚያፈሱ ሰዎች ማጥፋት የሚቻልበት መንገድ አለ። ከሌላው ዓለም የተለየ ኢትዮጵያውያን ቆራጥ አርበኞች ናቸው። እንኳን ነክተውን ሳይነኩንም ለሰው አጋዦነን
أسمسكرنال لتلايا يوالم لاي سلزي أهون نكتونال يتوبيان هزب دما في السال أهون عينات شينن سانترق ياللوبت كدادا بمقبات النزيخ تيرورستوشن ما تفات اللب سلزيخ يتوبيا منقست وليا ودي سايل جيزي ساي وست يليبيا منقست غارا بمن نقاقر مكنياتهم يليبيا منقست يراسون منقست مكوتاتر أغريتم مكوتاتر سايشل عندو بسمين عندو بدبو ينسوهان اندم إيافسسة يميقن يسايسن هايل مكوتاتر عالشالم سلزيخ የኢትዮጵያ መንግስት ካለው መንግስት ጋር ከተባበሩት መንግስታት ከተለያዩዎቹም እነዚህ በቴሮሪዝም የተጠቁ አገሮች ጋር በመነጋገር በፋይናንስም ሆነ በሌላ መንገድ በመተባበር አገራችን ኢትዮጵያ ቀጥታ ወደ ሊቢያ በረሃ በመግባት እነዚህን የኢትዮጵያን ወገኖቻችን ደም ያፈሰሱ ሰዎች ደማቸውን ማፍሰስ መቻል አለበት። አለዛ ሌላ መልእክት የለውም። በምንም አይነት ሌላ ሊማሩም አይችሉም። መቼ ነው የሚማሩት? እነሱ እኮ በመግደል ያምናሉ። ገለው መንግስተ ሰማያት መግባት እንችላለን የሚሉ ሰዎች ናቸው። ስለዚህ እነዚህን ሰዎች ማመን ካወደ አይቻልም። ኢትዮጵያ በአፍሪካን ዩኒየም ሆነ በሌላው ጋራ በመተባበር የኢጋድም ጦር አለ። እዚህ ነው ዋና ማሰልጠኛው። ቀጥታ ወደ ሊቢያ በረሃ መሄድ መጓዝና እነዚህን ቴሮሪስቶች ማጥፋት መቻል አለበት። ደሞ እርግጠኛ ነኝ የኢትዮጵያ ምክር ቤትም በነገው ለስብሰባ ያደርጋል ቆራጥ የሆነ እርምጃ እንደሚወስድ እርግጠኛ ነኝ። የኢትዮጵያ መንግስትም በህዝቡ ላይ በወገኑ ላይ ደም ያፈሰሰን ዝም ብሎ እንደማይ እርግጠኛ ነኝ። ወደ ሊቢያ በመሄድ ወታደሩም ሆነ የኢትዮጵያ ህዝብ ሂድ ቢሉት ነገ ተነስቶ ወደ ሊቢያ እንደሚሄድ የታወቀ ነገር ነው። ስለዚህ ከኢትዮጵያ መንግስት ጎን እንቆማለን። ከኢትዮጵያ ህዝብ ጎን እንቆማለን። ኤስአይኤስም ሆነ የኢትዮጵያ ህዝብ ጠላት አክራሪ እስላም ተከታዮች በሙሉ ካለም ማጥፋት አለብን። ሰላም ለዓለም ለመፍጠር በተለይ ደግሞ ለኢትዮጵያ አንድ ኢትዮጵያ